በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ፍቅር ብዙ ምሕረት ብዙ ጸጋ ይሰጣችሁ። ያመተ ሰላም ያመተ ምሕረት ልጆች በደመ ክርስቶስ ተቀድሳችሁ እንዳችሁ መስቀል ላይ ተከፍሎ የዳነ የተከፈለ ህዝብ የተከፈለለት ህዝብ ይሆናችሁ። ሴቶችም ወንዶችም ብሩካን እንዴት ቆያችሁ? ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ወደ ቅድስት ሀገር ወደ ኢየሩሳሌም ከቀራንዮ ኢየሩሳሌም ይጉዞ ድርጅት ጋራ ምናደርገውን ጉዞ ለዚህ ለትንሳኤ ጀምረናል። ቤተሰቦቻችሁን መላክ የምትፈልጉ እናንተም በተለያየ ዓለም ያላችሁ መሄድ የምትፈልጉ 9114138 መልታ ኑሮልኝ ዋትስአፕ ቴሌግራም ላይ በላይ መረጃ ሰጣችኋለሁ። ነገር ግን ስትመጡ የታደሰ ፓስፖርት እንዳላችሁ ግጠኛ ሆናችሁ ነው። እግዚአብሔር ባርካችሁ። ዛሬ መንፈስ ቅዱስ የሚናገረን አንተን ለሚወዱ ልማት ይሁን በሚል ርዕስ ነው። የማያረግ መዝሙር የዳዊት መዝሙር መዝሙር 121 ወይም 122 ላይ ቁጥር 6 ላይ የተጻፈ ነው። እንግዲህ መንፈሳዊ ልማት መንፈሳዊ መከናወን ማለት ነው። ልማት ሲባል ብዙ ጊዜ የፖለቲካ ሰዎች ቃልን ስለሚጠቀሙበት አፈንጋጭ ቃል እስኪመስለን ድረስ የሚሰለች ቃል እስኪመስለን ድረስ ቢሰማንም ግን ቃሉ መጽሐፍ ቅዱሳዊ ቃል ነው። ሰው ሲወድቅ ደሞም ሲነሳ ደሞም ሲጠፋ ደሞም ሲለማ በሕይወት ዘመኑ ያልፋል። ጠይቁ ሰለሞን ለመውደቅም ለመነሳትም ለመውደምም ለመልማትም ጊዜ እንዳለ እግዚአብሔር ይሄን ሁሉ በጊዜ እንደሚሰራ ይናገራል። እንደገና አሁን ባነበበነው መጽሐፍ ላይ እግዚአብሔርን የሚወዱ እንደሚለው ይናገራል። እና ዛሬ በተለይ ስለዚህ ትልቅ ነገር ነው ልንነጋገር የምናስበው። እንግዲህ እግዚአብሔር በብዙ ሰዎች ዘንድ የተለያየ አወዳዊ ትርጉም አለው። አምላካችን እግዚአብሔር በአንዱ በቅድስናው በጌትነቱ በግርማዊነቱ በየዋህነቱ በደግነቱ በፍትሐዊነቱ በፈራጅነቱ በመድኃኒትነቱ እናቀው ሰዎች አለን። ደግሞ እግዚአብሔርን በራሳችን የራሳችን አወዳዊ ፍቺ ይዘን የምናመልከው ሰዎች አለን። እግዚአብሔርን ከራሳችን ፍቺ ተነስተን ስናየውና እንደ እግዚአብሔር ቃል ከተጻፈው አንጻር ስናየው ለሱ ያለን ስሜት በጣም ነው የሚለያየው። ያ ብዙዎቻችን በተለኛ ወጥሉ ሳይሆን ቤተሰቦች የመጽሐፍ ቅዱስ ትምህርት ሳንማር ያደግነን ዝም ብሎ ተሳላሚ ቤተሰብ ውስጥ ያደግነን ቤተክርስቲያንን የሚወዱ ሰዎች ያሳደጉነን ሰንበት ትምህርት ቤት አካባቢ የምንሄድ ያን ያህል መጽሐፍ ቅዱስ ትምህርቶች የተጠናከሩ አይደሉም። በዚያም በዚህም ሳንማር ያደግነን። ስለዚህ ስለ እግዚአብሔር የምናውቀው እውቀት እኛ ከሚሰማን ደግሞ ከምንሰማቸው ካልተማሩ ከባልቴቶች የሐዋርያው ጳውሎስ ስራ ፈት ከሚላቸው ሰዎች ባልቴቶች ባህላዊ ከሆኑ ተናጋሪዎች ብቻ ከተለያየ ቦታ ስለ እግዚአብሔር እውቀት እንዳገኘን ነው የምናውቀው። ያ እውቀት ደግሞ እግዚአብሔር ላይ ያለን ስሜት እንዲወሰን አድርጎታል። ወይም እግዚአብሔርን ግድ የለሽ ለሱ ግድ የለሽ ብቻ እንድንሆን የሆነ ብቻ ችግር ሲፈጠር እንድንፈልገውና ችግር ከሌለ ግን እንድንረሳው እንዳደረገን በሁሉ ባለበት የዓለም አደባባይ ላይ በግልጽ ነው። እግዚአብሔር ልጆች በእስራኤል 10 ለምጻሞች ከከተማ ተለይተው ለብቻቸው የቀመጡና ይኖሩ ነበር። 9ኙ አይሁድ ናቸው፣ አንዱ ደግሞ ሳምራዊ ነው። በእስራኤል ጉባኤ ለምጻሞችን ቀላቅሎ ማኖር በሕጉ አይፈቀድም። ለምጻው ከለምጹ እስኪነጻ ድረስ ለብቻ ተገልሎ እንዲቀመጥ ይደረጋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ሲያልፍ እነዚህ ለምጻሞች አገኛቸውና ፈወሳቸው። አስሩንም ለምጻሞች ፈወሳቸው። ከዛ ለካህናት ራሳቸውን አሳይተው ካህናት ናቸው ለምጻሞቹ መንጻት የመሰከሩት በሕጉ መሰረት ካህኑ የሚያስሚሳራው ስርዓት አለ። ያን ስርዓት ፈጽሞ ለምጻሙ ነስቷል ሊቀላቀል ብሎ ነውስነላቸውና ፈጥነው በጣም ከፍተኛ የመገለጽ ስሜት ውስጥ ተከረሙ። ቶሎ ወደ ካህናት ሄዱና ነጹ መንጻታቸው ተረጋገጠ። ስለዚህ ሁሉም ወደ ቤቶቻቸው ወደ ቤተሰቦቻቸው ሮጠው ገቡ ካንዱ ከሳምራዊ በስተቀር። እና ጌታ ኢየሱስ ዘጠኝ ቤት አሉ ብሎ ጠየቀ። እግዚአብሔር የሚረዳቸው የሚመግባቸው የሚታገሳቸው የሚያኖራቸው የሚያሳድራቸው በደግነት በርኅራኄ ቀን የሚያወጣላቸው ለሊት የሚያነጋላቸው በጣም ብዙ ናቸው። ዘጠኙ ግን እግዚአብሔር ስር የሉ። አንዱ ነው ለምስጋና የሚመጣው። ቤተክርስቲያንም ቤተክርስቲያን እኮ ራሱ መጥቶ ለአምልኮ የሚመጣው አጥቂቱ ሰው ነው። ሌላ ለጥያቄ የሚመጣ ኑሮስ ችግር ስለሚበዛ ሰው ጠያቄ ስለሆነ ነው እግዚአብሔር ቤት የሚመጣ። ጠያቄ ባይኖርበት ሰው እግዚአብሔር ቤት አይመጣ። ይሁት ተመልከቱት፣ አውሮፓ ያላችሁ ሰዎች፣ የአውሮፓ ክርስቲያኖች ቤተክርስቲያን የሚሄዱት መቼ ነው? በዓመት አንድ ጊዜ ሰርግ ሲኖር፣ ክርስትና ልደት ልጆቻቸውን ለማስነሳት ሲፈልጉ፣ ለሰረሞኒ ለፎቶ ነው ቤተክርስቲያን የሚሄዱት። ከዛ ውጭ ግን የአውሮፓ አብያተ ክርስቲያናት ለመስጊድና ለሌሎች አፍሪካ ቤተክርስቲያኖች ተከራይተው ነው የሚኖሩ። ምክንያቱም ሰው የሚያስፈልገውን ነገር በሙላት ስላገኘ እግዚአብሔር የሚያስፈልገኝ አምላክ ነው ብሎ እንዳያስብ ሆኗል። የሰው ልጅ ባህሪ ጥያቄ ስላለበት ብቻ እግዚአብሔር ጋር መሄድ እንጂ እግዚአብሔር እንደሚያስፈልገው እንደሚወደድ አምላክ ተከትሎት መሄድ ጥቂት ነው። እነዚህ ዘጠኙ ለምጻም እንደዚህ ናቸው። ጌታ ፈውሷቸዋል። ለጌታቸው ፍቅር ግን አልነበራቸው። ለራሳቸውንና ኑሯቸውን ስለሆነ የወደዱት ቤተሰቦቻቸውን የወደዱት ተነስተው አሳ አመሰግኑት ጠፉ ይላል። ጌታችን ጠየቀ። ዘጠኝ የታሉ ይላል። ዛሬም እንደዚሁ ነው። የሚወዱኝ የታሉ? ለእኔ ትኩረት ያላቸው የታሉ? ለእኔ ዋጋ ያላቸው የታሉ? እግዚአብሔር ደግሞ ከሰው ዘንድ ዋጋ ተቀብሎ ባይከብርም ግን እኮ ዋጋ ያንስበታል። እኛ ሰዎች ሰው የሚለውን ትርጉም ያገኘ ነው ከምን ተነስተን? ዳርዊን እንዳለን በኢቮሉሽን ነው? ከጦጣና ከዝንጀሮ መተን ነው? ጦጣና ዝንጀሮ ከየት መጣ? አተም ከየት ተፈጠረ? እግዚአብሔር የለም ብለው የሚሞግቱ ጠበብት ምድራዊ ጠበብቶች አሁን የምናየውን ዓለም መኖር አረጋግጠው ሰሪውን ነው የሚሉ። እሺ ይሄ ዓለም ከየት ነው የመጣው? እኛ ራሳችን ለማመንም ለመካድም የሚበቃ አይምሮ ያገኘ ነው ከየት ተገኝተን ነው? ሰው የሆነው በሱ አይደለም? በሱ እጅ ስራ አይደለም? የተዋብ ነው ማሰብ የቻል ነው መመራመር የቻል ነው መካድም ማመንም የቻል ነው። እና እግዚአብሔር በሰው ዘንድ ዋጋ ቢቀበል አያንስበትም። እሱ ብቻ አይደለም፣ በደለኛ ኃጢአተኛ የቁጣ ልጆች ሳለ እንደገና በውድ ልጁ ሞት አርቆነ ዋጋ ከፍሎልናል። ሰው የሚከፍለውን ዕዳ ሰው ሊከፍለው የማይችለውን ዕዳ ሰው በሞቱ ብቻ ካሉና ሊከፍለው የማይችለውን የኃጢአት ዕዳ በሞቱ ከፍሎ አድኖናል። ኃጢአትና ከሳሽ ቢከሰን የክርስቶስ ሞት ተያዥ ሆኖ እኛ ተርፈና፣ የክርስቶስ ደም ተያዥ ሆኖ እኛ ተርፈና። ምክንያቱም ሞት በሱ ሞት ስለተከፈለ። በዚህ ልክ የወደደለን እግዚአብሔር አምላካችንን ትኩረት ሰጥተን መውደድ እጅግ አስፈላጊ ነው። እግዚአብሔር ልጆች ጌታችንም ከስሜታችን በዙሪያችን ከተማርነው ከጠገብነው ስለ አምላክ እናውቃለን ብለን ከምንለው እውቀት ፈቀቅ ብለን እንደ እግዚአብሔር ቃል አውቀን ልንወደው ልናፈቅረው ይገባል። እግዚአብሔርን ማምለክ እግዚአብሔርን ከማፍቀር ነው የሚጀምረው። እግዚአብሔርን ማፍቀር ደግሞ ከእግዚአብሔር ጋር ለመኖር ከሚደረግ ልምምድ ነው የሚመጣው። ፍቅር ልምምድ ነው ይባላል። ፍቅር ልምምድ ነው። እንደ ቀልድ ቀለል አድርገን የምናየውን አምላካችን ምን ያህል ብርቱ እንደሆነ ስንለምደው ነው የምናውቀው። በልጅነቴ ታናሽ እህቴ ወደ ቤተክርስቲያን ትሄድ ነበር። እኔ ደግሞ ተኝቼ ነው የማረፍደው። አጠገባችን መድኃኔዓለም ቤተክርስቲያን አለ ባሌ ጎባ። እኔ አልጋ ላይ ተኝቼ ስብከት አዳምጣለሁ። የሰባኪዎቹን ድምፅ ሰማለሁ። ትርጉሙ አይገባኝ።
ቅዳሴው አልቆ ንግግር ላይ ስብከት ላይ እንደሆነ አውቃለሁ። ተነሳና ቤተሰቦች ጋር ሄጂ እናቴ ወይም አባቴ ጋር ለምንድን ነው እህቴ ማትመጣው? ምን ታረጋለች? ቅዳሴው አልቆ የለም? ምን ሰማው? ምን ሰማ ብዙ የተቀመጠችው ብዬ እቃወማት ነበር። ተኝቼ አርፍቼ ማለት እኔ ታላቅ ነኝ እንድሰማ አሰማለሁ ብዬ ስለማስ በዚህ ልክ ዋጋ የሌለው ነገር መስለኝ ነበር። ለካ እግዚአብሔር ቃል ህይወት ነበር። ለካ እኔ የሚረባም ነገር የማይመስለኝ ዲስኮርም የመስለኝ ንግግር ሰውን ቀጥ አድርጎ የሚያቆም በማዕበልና በሞገድ ውስጥ ማሳለፍ የሚችል ብርቱ ስብዕና የሚገነባ ትልቅ መንፈሳዊ ኃይል ነበር። እግዚአብሔር ረድቶኝ እንደ ስንፍናዬ ሳይሆን እንደ ቸርነቱ በቤቱ ተቀበለኝ። በቤቱ አሳደገኝ፣ አስለመደኝ። ቀደም እንዳልኳችሁ በርቀት ማቆም አምላክ ቀረበ። እናቴ ያልሰጠሽኝን ፍቅር ሲሰጠኝ አየሁ። ዓለም ላይ የመጨረሻ ወዳጅ የምትሉት ከሚሰጠው በላይ የሚሰጥ ወዳጅ አፍቃሪ እንደሆነ ተማርኩት፣ ገባኝ። እግዚአብሔርን እንድወደው ልቤ ተዘጋጀ። ያንን ግን ማድረግ የቻልኩት ስለኖርኩ በቤቱ ተለማምጄው ሰምቼው ቀርቤው ነው። እግዚአብሔርን መውደድ በመቅረብ ነው የሚታወቀው፣ ከልብ በመቅረብ ነው። እየቀለዱ አይደለም፣ እየፈተኑትም አይደለም። መቅረብ የሚገባው ከልብ በመቅረብ ነው። የውስጥን ከፍቶ በጥልቅ ፍላጎት ፊቱን በመፈለግ ነው። የእስራኤል አባቶች የእስራኤል ካህናት ህዝባቸውን ሲባርኩ እግዚአብሔር ይባርክ ፊቱንም ያብራል ይላል። ፊትህን ያብራል የሚለው ቃል ዛሬ በቅዳሴያችን መባረኪያ ቃል ነው። ቅዳሴ ስንጨርስ እኛ ካህናት እጆቻችን ዘርግተን ምንባርካቸው እንዲህ ያለ እግዚአብሔር ይባርካችሁ ፊቱን ያብራላችሁ። ፊቱን ያብራላችሁ ማለት ያሳያችሁ፣ ይግባችሁ፣ እንደሚወደድ ይግባችሁ፣ እንደሚወደድ እንደሚፈቀር እናንተ የቆማችሁ እናንተ ራሳችሁ እንደባይቶ አር የምታዩ በሳና ስር የቆማችሁ መቅደሱ ጠጋ ብላችሁ ማታስቀድሱ ትህትና በሚመስል ፍርሃት የታሰራችሁ ከአምላካችሁ እርቃችሁ የምትኖሩ ሆይ ፊቱን እግዚአብሔር ያብራላችሁ። የአብርሃን ልባችሁን ይንካ፣ ጎትቶ ያምጣችሁ፣ ወደ ውስጥ ያስገባችሁ፣ እንድትወዱት ይርዳችሁ ማለት ነው። ምክንያቱም የሚወደድ አምላክ ነው። እንደ ህፃን የምትወዱት ነው። እንደ ፍቅረኛ የምትወዱት ነው። እንደ እናት የምትወዱት ነው። እንደ አባት የምትወዱት ነው። እንግዲህ የምትወዱትን ምን ታውቃላችሁ? በቃ ዓለም ነው። ዓለም እንደ ዓለም ዓለሙን የምትወዱ ሰዎች እንደ ዓለም የምትወዱት ነው። የሚወደድ ነው። ስለ እግዚአብሔር እያወቃችሁ በመጣችሁ ቁጥር እናንተም ሞኝ ነው የምትሆኑት። ፍቅር ጅል አይደለም የሚያደርገው፣ ጅል ነው የምትሆኑት። ጠቢብ ጅል ትሆናላችሁ። ሞኛ ስላችሁ ዝም ብሎ ማለት አይደለም። በጣም ትልቅ ወደሆነው ከፍታ እንመጣለን። ያን እንለማለን። አንተን ለሚወዱ ትልማት ይሆን ይላል ዳዊት። ምርቃት ነው፣ በረከት እግዚአብሔርን ስትወዱ ትለማላችሁ፣ የማጸናችሁ ፍሬዎች ይለመልማሉ። እግዚአብሔር ፍቅሩን በልባችሁ ውስጥ ያለው ፍቅሩን እያሰበ ልጆቻችሁን ይባርካል። ወንዶች ልጆቻችሁን፣ ሴቶች ልጆቻችሁን ይባርካል። በነበልባል ዓለም ውስጥ እንኳን ቢያድጉ አይጠፉም ልጆቻችሁ። አባት አብርሃም እግዚአብሔርን ወዶ ከኡር ምድር ስለመጣ ሰዶም አጠገብ ተቀምጦ ከሰዶም 40 ኪሎ ሜትር ከተማ ሰርቶ ተቀምጦ አብርሃም ሰዶማውያን ባሉበት ዓለም ለእግዚአብሔር ጎንበስ ብሎ የሚታረድ ልጅ ወልዶ አሳድጓል። እግዚአብሔርን ስለወደደ ልጁን እግዚአብሔር ባርኮናት ነበር። ልጁ ይስሐቅ የወለደው ያዕቆብ ብሩክ ነበር፣ እግዚአብሔርን ማየት የሚችል ነበር። ልጁ ያዕቆብ የወለደው ዮሴፍ ግብፅን ከረሃብ ያተረፈ ብርሃን ልጅ ነበር። በግብፅ ሀገር ኖሮ መቅደስና ሰባኪ በሌለበት ሀገር እግዚአብሔርን ያስከበረ ልጅ ወለደ። እነዚህ ሁሉ ትውልዶ ከተባረኩት እግዚአብሔርን ከሚወዱ ወላጆች ስለተወለዱ ምንም አይነት ዓለም ውስጥ ይኖሩ፣ አሜሪካ ይኖሩ፣ አውስትራሊያ ይኖሩ፣ አረብ ሀገር ይኖሩ፣ ኢትዮጵያ ይኖሩ፣ ገጠር ይኖሩ፣ ከተማ ይኖሩ፣ እግዚአብሔርን ለሚወዱ ልጆቻቸው ይለማሉ። ትዳራቸው ይለማል። እግዚአብሔርን ለሚወዱ ሰዎች ትዳራቸው ይለማል። ለምለም ትዳር እንደ ወይን እርሻ ብዙ የሚያፈራ የበረከት እርሻ ጥላ የሆነ ትዳር ይኖራቸዋል።
ጌታን ለሚወዱ ገንዘባቸው ይባረካል። ሰጥተው አያልቅባቸው። ያላቸው ሳይመስሉ ለብዙዎች ጥጋብ ሆነው ሸምግለው ይሞታሉ። አንድ ቀን ሳይለምን እግዚአብሔር ቀን ይናገራል። ጻድቅ ሲራብ ዘሩም እህል ሲለምን አላየው። ጌታውን የሚወድ ሲራብ ዘሩም እህል ሲለምን አላየም። እኛም አላየን። እግዚአብሔርን ለሚወዱ ልማት፣ እግዚአብሔርን የሚወዱ አገልጋዮች፣ የሚናገሩት የሚወደድ፣ የሚቀድሱት የሚወደድ፣ የሚሰብኩት የሚወደድ፣ እግዚአብሔርንና ብርሃኑን የሚያሳይ ይሆንላችኋል። ሳትወዱት እንዳታገለግሉ የእግዚአብሔር ቃል ያለ እምነት የሆነ ኃጢአት ነው ይላል። ሳታመኑት ሳትወዱት እግዚአብሔርን አምላካችሁ እንዳታገለግሉ። ይሄ የእንጀራ ስራ አይደለም፣ የአምልኮና የፍቅር መዓዛ ነው። አገልግሎት ቄስ መሆን፣ ሰባኪ መሆን፣ ዘማሪ መሆን እግዚአብሔርን ከመውደድ ጋር መገናኘት አለበት። ዳዊት አባታችሁ እንቅልፍ አጥቶ ስለበደሉ በእንባው አልጋውን እያራሰ ያደረው ርቦት መሰላችሁ? ጠምቶት መሰላችሁ? እኛ ካለን አሁን በዚህ ዘመን ካለን እጅግ የሚበልጥ እጥፍ ሀብታም ነበር፣ ንጉስ ነበር። ምን ጎሉት መሰላችሁ? ጌታውን ስለሚወድ ሲበድል እንደ ሕፃን እያለቀሰ እየነፈረቀ ሚያድ። ዳዊት ግን ክብር ተከተለው እንጂ ምን ሆነ? የሚናገረው ተደመጠ፣ የሚዘምረው ተደመጠ። ይኸው 2-3 ሺህ ዓመት ሙሉ ይኸው የዳዊት መዝሙር ይዘመራል በትውልድ ውስጥ። እግዚአብሔርን የሚወዱ የሚናገሩት ማርማሪ ናት። የሚደርሱት ድርሰ ትውልድ ያስተምራል። አባቶቻችን ቅዳሴ የጻፉት ታታት የጻፉት መዝሙራትን የጻፉት እነ ቅዱስ ያሬድ የዘመሩት ወደውት ስላገለገሉ ይሄ ትውልድ በነዛ አባቶች አገልግሎት የሚጠቀም እግዚአብሔርን መውደድ ለሚቀጥለው ትውልድ ጭምር የሚጠቅም ስራ እንድትሰራ ያጠቀመል። እኛን አገልጋዮች እግዚአብሔርን የምትወዱ መሪዎች በህዝባችሁ ታዝናላችሁ፣ ለህዝባችሁ ታዝናላችሁ። ዳዊት እግዚአብሔርን ስለወደደ እኮ ነው ኢየሩሳሌም ምን ይላታል? ስለ ወንድሞቼ ስለ ባልንጀሮቼ በውስጥሽ ስለሚኖሩ ሰላም ይሆን ይላታል። ኢየሩሳሌም መሪ እኮ ነው ዳዊት፣ እግዚአብሔርን የሚወድ መሪ ለህዝቡ ሰላምን ይጸልያል። ህዝባቸውን እያመሱ ደግሞ እያስታረቁ የሚኖሩ ብልጥ መሪዎች አሉ። እግዚአብሔርን ሲወድ ግን ሰው እንደዚህ አይደለም። ሰማያዊ መንፈሳዊ ሰማያዊው ቅዱሱ ፖለቲካ ነው አገሩ እንዲመራ ጥበብ የሚሰጠው እንጂ ምድራዊ የጥልቁ ፖለቲካ አይደለም። ሰውና ሰው እያናከሰ ህዝብን እያፋጀ ዳኛ እየሆነ የሚኖርበት ፖለቲካ ላይ አይቀመጥ። እግዚአብሔርን መውደድ ኃላፊነት የሚሰማው ያደግናል። የለማ አስተዳደር ልማት ያለበት አገር ልማት ያለበት ትልቅ ዓለምን ይገነባል። እግዚአብሔርን የሚወዱ እግዚአብሔርን የሚወዱ ነገስት ታስረ ነበሩ ነው ዓለም ዛሬ ድረስ ያለችው እንጂ እኮ እንደተነሱባት ክፉዎች ቢሆን ኖሮ ሁላችን ጠፍተን ነበር። እግዚአብሔርን የፈሩ ነገስታት እነ ዳዊት እነ ስቅያስ ስለነበሩ እኮ ነው እስራኤል ያላት ታሪክ ይቀጠል። አመፀኞቹማ ቢሆን ኖሮ አለቀለት፣ ታሪክም መኖር ነበር በምድራችን። በኢትዮጵያም እንዲሁ ነው። እግዚአብሔርን የሚፈሩ ባዶ እግራቸውን ገብተው ቤተክርስቲያን ጸልዮ የሚወጡ ነገስታት ስለገዟት ነው ብዙ ችግሮቻችንን አልፈን ይመጣል። እግዚአብሔር የሚወዱ ልማታቸው ከፍ ያለ ነው ይላል እግዚአብሔር ቃል። እና ለመውደድ ልባችሁን አዘጋጅ። ሳትወዱት እህቴ ሳትወጁ ወንድሜ ሳትወድ እግዚአብሔር እንዳታመልክ። አምላክ አይሸነገልም። ልቤ እምቢ አለኝ ካልክ ደግሞ ፍቅር ጠይቅ፣ ብርሃንን ጠይቅ፣ ፊትህን አብራልኝ በለው። እንዴት እንደምትወደው እሱ ያሳያል። እጁን ካሳየ ትወደዋል። እጁን ካሳየ ትጮኋል። ቶማስ እኮ አልተነሳም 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 ብሎ ኢየሱስን ሞተ ብሎ ነበር ያለ። እጁን ባሳየው ቀን ችንካሩን ባሳየው ቀን ግን ምንድን ነው ያለ ታስታውሳለህ? ወንድም ትዝ ይልሻል? ጌታዬ አምላኬ ብሎ ጮኸ ነው የሚለው። እጁን ያየለት ጮኸ ቶማስ። ከዛ ለቀቀው ሰዱቃዊነቱ በሽታው ለቀቀ። ምናልባትም እንደው እሱን መውደድ ያቃተው ልብም ካለ እጁን እንዲያሳየን መጸለይ ያስፈልጋል። መቼም ሰው እግዚአብሔርን ሳይወድ
ልቡ ግድ የለሽ ሆኖ እየኖረ ስራ ስጠኝ ስራ ስጠኝ ቀን አወጣልኝ ብሎ መጸለይ ግን አያሳፍርም። በጣም ብዙ ሰው ነው ደግሞ እግዚአብሔርን የማይወደው እውነት ለመናገር ብዙ ሰው ነው። ስለ እግዚአብሔር የሚጻፉ ጽሑፎች ላይ የሚቀመጠው ላይክ እያያችሁ ሶሻል ሚዲያ ላይ ታዘቡ። በጣም ብዙ ሰው እግዚአብሔርን አይወድም፣ ክርስቶስን አይወድም፣ አምላኩ ነው ግን አይወደው። አይወደውም ስላችሁ ፍቅር በፍቅር ደረጃ አይወዱም፣ አንወደው፣ መስተካከል አለብን። ረድኤቱን የምናየው እጁ የምናየው ስንወደው፣ ቤቱን የሚበላለን ስንወደው፣ እንለማለን አንተን ለሚወዱ ልማት ይሆኑ እንዳለ ሰማኑ በልቡናችን ጻፍልን። መንፈስ ቅዱስ ይባርካችሁ። የጌታችን የኢየሱስ ጸጋ ከመንፈሳችን ጋር ይሁን። የጌታችን ቅዱስ ድንግል ማርያም በረከት ምላት ጥበቃ አብሮን ይሁን። ቀሲስ አሸናፊ ማርያምን ቤተሰቡ ናችሁ፣ ትምህርቱን ወዳችሁት ውጡ። ሰላም።